ወመንፈስ ቅዱስ አሐዱ አምላክ። በዚህ ምክንያት ይሄ ለልምድ ተቆጥሮ ቃሚ ጾም ጊዜ በገና እንዲሰማ ሆኗል። ነገር ግን በገና ከ3800 ዓመት በላይ እድሜ ያለው ነው። ይህን ያህል እድሜ ነው እንግዲህ ማስረጃችንን መጽሐፍ ቅዱስ አድርገን ማለት ነው። እድሜ ያለው ብቻ ሳይሆን ይህን ያህል ጊዜ ሁሉ የቆየ ሲደረደር ያለ ከትውልድ ትውልድ እየተላለፈ ያለ የሚቀጥልም ነው። እንደዚህ ከሆነ እንግዲህ ይህን ያህል ጊዜ ከቆየ ሁልጊዜ በየዓመቱ የአብይ ጾምን እየጠበቀ ነበር ማለት አይቻልም። በገናን የበለጠ እንዲታወቅ ያደረገው በዚህ ሁሉ ግን ውስጥ ማለት ነው ቅዱስ ዳዊት ነው። ዳዊት ከሰጡት ሰባት ሀብታት አንዱ የበገና ሀብት ነው። እግዚአብሔር የምፈልገውን ነገር የምገልጽበት የእሴይ ልጅ ዳዊትን አገኘው በማለት አመስግኖታል። በዚህ የተነሳ ዳዊት ልበ አምላክ ተብሏል። የእግዚአብሔር ልብ ሆኗል ማለት ነው። እግዚአብሔር በዳዊት ልብ በማደር በመጽሐፍ ቅዱስ ውስጥ ብዙ ጊዜ የሚጠቀሰውን መዝሙረ ዳዊትን የደረሰ ነው። መዝሙረ ዳዊት የእግዚአብሔር ቃሎች ናቸው። እነኛ ሁሉ በበገና ይዜማሉ። መዝሙረ ዳዊት ብቻ ሳይሆን በመጽሐፍ ቅዱስና በኢትዮጵያ ኦርቶዶክስ ተዋሕዶ እምነት የሚሰጡት ትምህርቶች በሙሉ በበገና ይዜማሉ። ዜማዎቹም የራሳቸው ምክንያት ያላቸው ጊዜያቸውን እየጠበቁ የሚዜሙ ናቸው። አሁን ዋና ጸሎታችን የሆነውን በቀን ብዙ ጊዜ የምንጸልየውን አባታችን ሆይ
እና ያው እንደሰማችሁት ከዚህ መሳሪያ ለሚወጣው ድምፅ በሰው ስሜት የመግዛት ሰው ጸጥ እንዲል በሀሳብ እንዲነሳት በሀሳብ ልቆ እንዲሄድ ለማድረግ የሚችል ኃይል ያለው ነው። ይኸው እንዳያችሁት ራሳችሁ ስታዳመጡ ጆሯችሁ፣ ልባችሁ ጸጥ ብሎ በግርም ሆነ በእጅ በትከሻ ምንም አይነት እንቅስቃሴ ሳይደረግ የሚዜም በመሆኑ በአብይ ጾም ደግሞ ምዕመናን ራሳቸውን ከብዙ ነገር ቆጥበው የሚበሉትንም ምግብ አይነቱንም ሰዓቱንም ቀንሰው ወደ ቤተ ክርስቲያን የሚመላለሱበት ጊዜ በመሆኑ ለዛ ይረዳቸዋል በሚል አስተሳሰብ ነው በአብይ ጾም እንዲሰማ የተደረገው እንጂ በገና የእሁድ ጊዜ የመጸለያ እግዚአብሔርን የማመስገኛ መሳሪያ ነው። የሚቀጥለው ዜማ ዛሬ ያው መጋቢት ሰባት ነው። መጋቢት ሰባት ደግሞ የስላሴዎች ቀን ነው። ስላሴዎችን ማመስገን ስላለብን ስላሴዎች ስለሰሩት አንድ ዜማ እሰማለሁ። ይህም ስለ ስነ ፍጥረት ነው። በዚህም ስላሴዎች በየትኛው ቀን መፍጠር እንደጀመሩ በእያንዳንዱ የሳምንቱ ቀን ደግሞ ምን ምን ነገር እንደተፈጠረ የሚገልጽ ነው።